ሰላም ጤና ይስጥልን ተመልካቾቻችን፣ ሳምንታዊ የሆነው የኢቢኤስ ስፖርት ፕሮግራማችን ወደ እናንተ መርስ ጀምሯል። በዛሬ ፕሮግራማችን በሳምንቱ መጨረሻ ውስጥ የተደረጉ ጨዋታዎችን እንዲሁም ደግሞ በአጠቃላይ የኢትዮጵያ ፕሪሚየር ሊግ የአንደኛ ዙር ጨዋታዎች ሰኞ ዕለት ተጠናቀዋል። በዚህ ሳምንት ቅዳሜና እሁድ ሁለተኛው ዙር ይጀምራል። በአጠቃላይ የአንደኛው ዙር የኢትዮጵያ ፕሪሚየር ሊግ ምን አይነት ይዘት ነበረው? በኢትዮጵያ ሴቶች ፕሪሚየር ሊግም የፊታችን ማክሰኞ ደደቢት ከኢትዮጵያ ንግድ ባንክ ይጫወታሉ። ለጨዋታ ያላቸውን ዝግጅትም ባልደረባችን አብርሃም ክብራብ የሁለቱንም ቡድኖች ተጫዋቾች እንዲሁም አሰልጣኞች አናግሯል። ወደ ውጭ ስናልፍ በአውሮፓ ቻምፒየንስ ሊግ በሳምንቱ አጋማሽ የተደረጉ ጨዋታዎች አሉ። እነዚህ ጨዋታዎች ምን ይመስላሉ፣ እንደዚሁም ደግሞ የታሰቡና ያልታሰቡ ቡድኖችም ከአውሮፓ ቻምፒየንስ ሊግ ከግማሽ ፍጻሜ ተሰናብተዋል፣ እንዲሁም ደግሞ የገቡም አሉ፣ በስፋት እንዳስሰዋለን። በሳምንቱ መጨረሻ በስፓኒሽና በእንግሊዝ ፕሪሚየር ሊግ ጨዋታዎች ይደረጋሉ። በተለይም በስፓኒሽ ላሊጋ የባርሴሎና በተከታታይ ነጥብ መጣል፣ እንዲሁም ደግሞ በእንግሊዝ ፕሪሚየር ሊግ የሌስተር ሲቲ ግስጋሴ በዚህ ሳምንትስ እንዴት ይሆናል? እንዲሁም በመጨረሻ በየሳምንቱ አርብ ወደ እናንተ የምናደርሰው በተለይም ደግሞ በእግር ኳስ ላይ የሚከሰቱ የተለያዩ አስደሳች እንዲሁም ደግሞ አዝናኝ የሆኑ እግር ኳስ ላይ እንቅስቃሴዎችን እንጋብዛለን። በዛሬ ቆይታችንም ከኮሮና ላይ የተቆጠሩ ግቦችን ወደ እናንተ እናደርሳለን። ከፕሮግራሙ ጋር ምስግና አብራቱ፣ አብርሃም ክብረአብ እንዲሁም እኔ ፍሳ ያድነቃቸው ከእናንተ ጋር ለቀሪ አንድ ሰዓት ቆይታ እናደርጋለን። ተመልሰን እንመጣለን። ጠብቁ። ተመልሰን መጥተናል ተመልካቾቻችን። እንግዲህ በፕሮግራማችን መሰረት በተለይም አብርሽ እንዲሁም ምስግና በመግቢያችን ላይ እንደገለጽ ነው የኢትዮጵያ ፕሪሚየር ሊግ በሳምንቱ መጀመሪያ ላይ ሰኞ ዕለት እንግዲህ የአንደኛው ዙር ውድድር ተጠናቋል። በዚህም እንግዲህ ቅዱስ ጊዮርጊስ በተለይም በተስተካካይ ጨዋታ መከላከያን እንደዚሁ 2-0 በሆነ ውጤት በምንተስኖ ታዳነና በባህሉ አሰፋቱ ግቦች አሸንፎ ፕሪሚየር ሊጉንም በ29 ነጥብ በመምራት የአንደኛው ዙር ተጠቃሏል። እንዲሁም ነገና ተነገ ወዲያ የሚካሄዱ ደግሞ የኢትዮጵያ ፕሪሚየር ሊግ የሁለተኛ ዙር ጨዋታዎች አሉ። በተለይ በተደጋጋሚ እንግዲህ ላለፉት 5 ዓመታትም እንደዚሁ የኢትዮጵያ ፕሪሚየር ሊግ አንደኛ ዙር ሲጠቃለል ምን አይነት ይዘቶች ነበሩት? በጨዋታዎች ላይ በተለይ ክለቦችስ ምን መማር አለባቸው? የፌዴሬሽኑ አሰራር በምን አይነት መልኩ መሄድ አለበት? እንዲሁም ደግሞ በቀጣይ በሁለተኛ ዙር ደግሞ ከአንደኛው ዙር ምን መማር አለብን የሚለውን ነገር በስፋት እንዳስሳለን። በርካታ ጨዋታዎችን እናያለን። ወደዛ ከማለፋችን በፊት ግን የአመቱ የመጀመሪያው የአንደኛው ዙር ማለት ነው የመጨረሻ ጨዋታ የነበረው ቅዱስ ጊዮርጊስ ከመከላከያ እንዴት ነበር? እሱም በተወሰነ መልኩ በምስሉ የምንመለከተው ይህን ጨዋታ ነው። በተወሰነ መልኩ እሱ እናንሳና ወደ ነጥባችን እንመልሳለን። ያው እንግዲህ ቅዱስ ጊዮርጊስ በአፍሪካ ቻምፒየንስ ሊግ ምክንያት 2 ተስተካካይ ጨዋታዎች ነበሩት። ሁለቱንም ተስተካካይ ጨዋታዎች ዳሽን ቢራን እንዲሁም መከላከያን በማሸነፍ እንግዲህ 6 ነጥብ ከፍ በማለት መሪነቱን በ29 ነጥብ እየመራ ያለበት ሁኔታ ነው ያለው። ይህን ጨዋታ ስንመለከተው ምናልባትም ቅዱስ ጊዮርጊስ ይህን ጨዋታ ለማሸነፍ የነበረው ጉጉት ጥሩ የሚባል ነው። በጥሩ ሁኔታም ይህን ጨዋታ በማሸነፍ እንግዲህ በሊጉ መሪነት የመጀመሪያውን ዙር አጠናቋል። ለቅዱስ ጊዮርጊስ ጥሩ የሚባል ውጤት ነው። ያው ጨዋታው እንቅስቃሴው በአጠቃላይ የነበረው ነገር በ2-0 በሆነ ውጤት ተጠቃለለ። ሌላው የምታነሳው አብሽ እንዳልከው ቅዱስ ጊዮርጊስ ይህንን ጨዋታ በድል በማሸነፍ እንግዲህ የመሪነቱን ደረጃ ቀድሞውን ይዟል። ነገር ግን ከተከታዩ ከደደቢት ደግሞ ያለውን ነጥብ ጋፕ ለማስፋትና ሁለተኛ ዙሩን በተሻለ ሂደት ለመጀመር እንጂ የመጀመሪያ እየመራ ነበር። የመሪነት ደረጃውን ቀድሞ ተረክቧል በዳሽን ጨዋታ ላይ። እዚህ ጨዋታ ላይ የምታነሳውን ቅዱስ ጊዮርጊስ መከላከያን ሲያሸንፍ ቅዱስ ጊዮርጊስ ፍጹም በተሟላ ቲም ነበር ወደ ሜዳ የገባው። በተመሳሳይ መልኩ ደግሞ በተለይም በጥሩ ማለፍም እንደተጎዱት መከላከያዎች 3 ተጫዋቾች ከፊት ለፊት የሏቸው። ምን ይሉ ወንድሙ የለም፣ ማህመር ናስር የለም፣ እንዲሁም ሙላለም ጥላሁን የለም። እነዚህ 3 ወሳኝ አጥቂዎች እንግዲህ ከቡድኑ ጋር አለመኖራቸው ጎድቷቸዋል። ነገር ግን በዚህ እንቅስቃሴም ቢሆን ቀደም ብሎ ደግሞ ግብ የማግባቱን እድል ያገኙት ደግሞ ባየ ገዛኝ በሞከራታው ምስል ላይ በምንመለከተው እንግዲህ አጋጣሚ ነበር። እሷ ኳስ በተመለሰችበት ሂደት ደግሞ ቅዱስ ጊዮርጊሶች በመልሶ ማጥቃት በምትል ሂደት እንግዲህ በኃይሉ አሰፋቱ ሳ የመጀመሪያው ወይም ቅዱስ ጊዮርጊስን ቀዳሚ የምታደርግ ግሩም ግብ አስቆጠረ። በዚች ግብ መነሳሳት እንግዲህ ሁለተኛው 45 ላይ ደግሞ ሲመለሱ አሁንም መከላከያዎች በማል ብልጭ በምትለው ሙከራ እንጂ የማጥቃት ሂደታቸውን አምኖ የገቡ ነው የሚመስለው። ምክንያቱም አጥቂው የለንም፣ ነገር ግን በመከላከል ውስጥ ሆኖ ቅዱስ ጊዮርጊስን ተቋቁሞ ለመውጣት አይነት ነገር ይመስላል እንቅስቃሴያቸው። ቅዱስ ጊዮርጊሶችም ጫናዎችን በመፍጠር እንግዲህ ወደ አቻነት ወይም ደግሞ ውጤቱ እንዳይቀየር በማድረግ እንግዲህ ያደረጉት የማጥቃት ሂደት በመጨረሻ ሰዓት ላይ ምንተስኖት ባስቆጠራት ቴስታ እንግዲህ ወይም ሄዲንግ ግብ አስተማማኝ ወይም ደግሞ መረጋጋት ችለዋል። በዚህ ላይ የምታነሳው ነገር ምንድን ነው? ከተመልካች አድናቆት ሲቸር የነበረው የባይሉ ቱሳ ወይም ደግሞ በቅርቡ ከሀዘን ወጥቶ እንግዲህ ይህንን ጨዋታ ላይ ግብ በማስቆጠር በሜዳ ላይ በነበረ እንቅስቃሴ ላይ ጥሩ ኳሊቲ በማሳየት እንግዲህ ከተመልካቹም ከደጋፊውም ትልቅ አድናቆት ተሰጥቶታል።
በአጠቃላይ ቅዱስ ጊዮርጊስ በዚህ ጨዋታ ላይ ግን መከላከያ ላይ የበላይነቱን ወስዶ ነው ጨዋታውን ያሸነፈው። ያው እንግዲህ ምዝጌ በተለይ አንተም እንዲሁም አብርሃምም በዚህ ጨዋታ ላይ የተለያየ ነጥቦችን አንስታችኋል። በነገራችን ላይ እንግዲህ ቅዱስ ጊዮርጊስም ይህን ጨዋታ ድል አድርጎ እንደዚሁ በ29 ነጥብ ፕሪሚየር ሊጉን አናት ላይ ተቀመጠበታል። በነገራችን ላይ በቁጥራዎቹን ሂደቶችን ስታይ ቅዱስ ጊዮርጊስ የዘንድሮ ዓመትን ዋንጫ ማሸነፍ ከቻለ በታሪኩ እንግዲህ ለ13ኛ ጊዜ ነውና የበላይነቱን በፕሪሚየር ሊግ ላይ እየቀጠለ መጥቷል። ሌላው የሚነሳው ነጥብ ምንድነው? በተወሰነ መልኩ አንስተው ነበር። በዚህ አጋጣሚ ኢቢኤስ ስፖርትም ለባህሉ አሰፋ ቱሳ፣ ለኢትዮጵያ ብሔራዊ ቡድን፣ ለደደቢት፣ ለሐዋሳ እንዲሁም ደግሞ በአሁኑ ሰዓት ለቅዱስ ጊዮርጊስ ትልቅ ግልጋሎቱን እየሰጠ የሚገኝ ተጫዋች ነው። በቅርቡ እንግዲህ ልጁንም ያጣበት ሂደት አለ። ከወልድ ጋር በተያያዘ ሂደቶች በጣም ክሊር የሆነ መረጃዎችን ባይኖር ግን ይህንን ሀዘን ተቋቁሞ ሁለት ጨዋታዎችን ከቡድኑ ጋር ማድረግ 6 ነጥብ ቅዱስ ጊዮርጊስ እንዲያደርግ አንድ ትልቅ አስተዋጽኦ የሚያደርግበት ሂደት አለና ከጨዋታው በኋላ እንደውም አሁን ምንድነው የዳሸኑን ጨዋታ ጎንደር ላይ ሲያካሄዱ ይህንን ነገር በተጫዋቾቹና በስታፉ ደብቀውት ወይም ደግሞ ቲሙ ያለው ስፕሪት እንዳይረበሽ በማድረግ እንግዲህ ከጨዋታ በኋላ ነው ይህን ነገር የነገሩት። ነገር ግን እዛ ላይ የተጠቀሰው ነገር በሚዲያም ሲወጣ ምንድን ነው ምክትል አሰልጣኙ የገለጸው፣ በቃ በኃይሉ ላይ ከጠበቅነው በላይ ያለው ተፈጥሯዊ ወይም ደግሞ ጥንካሬውን አሳይቶናል በሚል ነገር ገልጾ ነበር። እና እዚህ የቅዱስ ጊዮርጊስ ከመከላከያ በሚያደርገው ጨዋታ ብዙዎቻችን ይሰለፋል የሚል ግምት አልነበረን። ከመሰለፍም ባለፈ ግን እንደተመለከትከው ምስሉ ላይም በጥሩ የኳስ ክህሎት ከእንደገና ግብ በማስቆጠር ደግሞ በእንደዚህ አይነት ጥንካሬ ላይ መገኘት ይሄ ራሱን የተሻለ ትልቅ አንድ የምትለይበት ኳሊቲ ያው በዛም እንግዲህ በባህሉ አሰፋና በምንተስ ነው ታዳነ ግቦች ቅዱስ ጊዮርጊስ ፕሪሚየር ሊጉን በ29 ነጥብ እየመረገኛል። እንግዲህ ሁለተኛው ዙርን ከተከታዩ ደደቢት እንደዚሁ በአራት ነጥብ ከፍ በማለት ማለት ነው የሚጀምር ነው የሚሆነው። አዳማ ከነማ በ23 ሶስተኛ ላይ ተቀምጧል። በአጠቃላይ እንግዲህ ስለ ኢትዮጵያ ፕሪሚየር ሊግ በሁለቱ ጨዋታ ይህንን ካልን አንደኛው ዙር ጠቅለል ባለ መልኩ ምን አይነት ነገሮች አሉት የሚለውንም በተወሰነ መልኩ ብናይ ጥሩ ነው ብዬ አስባለሁ። በነገራችን ላይ በዚህ በኢትዮጵያ ፕሪሚየር ሊግ በአንደኛው ዙር 91 ጨዋታዎች ተደርገዋል። በ91 ጨዋታዎች ደግሞ 188 ግቦች አርፈዋል ማለት ነው፣ በ14ቱም ክለቦች ማለት ነው። ቁጥራዊ መረጃዎች ይህን ያመለክታሉ። እንዲሁም እስቲ በእናንተ እይታ ለምሳሌ ኢትዮጵያ ፕሪሚየር ሊግ የአንደኛው ዙር ምን አይነት መልክ ነበረው? ብዙ ነገር ነው የምታነሳው፣ ግን እንደው ዋናዎቹ ብለን እንደ መክለት የምታነሳው ወይም ደግሞ ኢቨን የግምገማውም ሂደት ክለቦች ያነሱትን ነገር እኛ የምንጋራው ነው ብዬ ነው ማሰብ። ፌዴሬሽኑ የመለሳቸው አንዳንድ ትክክለኛ መልሶች እንዳሉ ሆኖ ግን ትልቁ ሂደት ውድድሮች መቆራረጥ ሂደቱ ለሁሉም አሰልቺ ነው ነው። አንደኛ ለክለቦች ተጨማሪ ወጪዎችን እየዳረጋቸው ነው፣ ዝግጅታቸው ላይ ሌላ ሀሳብ ወይ ሌላ ስራ እየሆነባቸው ነው። ለአሰልጣኞችም በተለይ በትክክለኛው ፕላን ይዘው በሚሄዱ አሰልጣኞች ላይ ዛሬ ላይ በያዙት ፕላን እንግዲህ እሄዳለሁ ይህንን ነው የምሰራው ባልክበት ሂደት ላይ እንድትሰራ አያስገድድም። ተጫዋቾች ላይ የፐርፎርማንስ መውጣት መውረድ ያስከትላል። ከዛ ባለፈም ለተመልካች ምቹ አይደለም። ኢቭን ሚዲያውንም እኮ አንዳንዴ ውሸታም ያደረገበት ሂደት አለ የፕሮግራም መለወጥ። ምክንያቱም ጨዋታው አለ ብለህ ተናግረህ ከዛ በኋላ በመረጃዎች ደግሞ ተመልሰው እነዚህ ጨዋታዎች እነዚህ ተሰርዘዋል። ስለ መንገዱ ካነሳክ ኢትዮጵያ አዳማ ከነማ ወደ ወላይታ ዲቻ በሚሄድበት ሰዓት እንግዲህ 200 ኪሎ ሜትር ተጉዞ አይ ጨዋታው ለዚህ ፖስትፖን ተደርጓል ብሎ የተነገረበት ሂደት አለ። እቺን ለማስታወስ ነው እንግዲህ ምን ያህል ነገሮች እንደሚያስተጓጉል አስብ። ተመልካቹ ቁጥር አልባ የሆነ ነው ጨዋታዎች እያልክ መረጃዎችን በትክክል ማሰጥበት ከሆነ ትክክለኛው ሂደት የቱ እንደሆነ የምትቆራርጠው ከሆነ አሰልቺ ነው የሚሆነው። ሌላው እንግዲህ ፊሽ የምታነሳው ምንድነው የኮሚኒኬዎች መዘግየት፣ ማለትም ይሄ ከጨዋታ በኋላ የሚመጣ የፌዴሬሽን ሪፖርት አለ፣ ማን ቢጫ ተመልክቷል፣ ማን በቀጣይ ጨዋታ ላይ መግባት የለበትም፣ የተገዘዙ ተጫዋቾች፣ እነዚህ አይነት ነገሮች ምንድነው አንደኛ ክለቦቹም የሚይዙት የመረጃ አያያዝ ችግር ሊኖር ይችላል። ሁለተኛ የተጋጣሚን ቡድንም መረጃ አግኝተ ነው የምትገባው። ስለዚህ አንተ በዛ ጨዋታ ላይ ማትሰለፍ መሆኑ እያወቅኩ ከእኛ ጋር ግጥሚያ ላይ ማገኝ ከሆነ አንዱ ማስረጃ ይሄ የፌዴሬሽን መረጃ ነው። እና እነዚህ ነገሮች ይዘገያሉ። የሰዓት ምደባን ታነሳለ፣ የህግ አተረጓጎሞች አሉ፣ የዳኝነት ብቃትን ታነሳለ። ስፖርታዊ ጨዋነት ከሌላው ጊዜ የተሻለ ቢሆንም ብዙ ጊዜ እዚህ ሀገርም አሁን እንዲህ አይነት ሂደቶች አሉ። የማሊያ መለወጥ ነው ችግሩ። ዛሬ ፍሳ አድርገውም በሚቀጥለው ፍሳ ቤንች ከሆነ ወይ ማይገባ ከሆነ በጉዳት ወይ ምትርቅማ ከሆነ ማሊያውን አብርሃም ለብሶት ብዙ ጊዜ ጨዋትበታል። ቆይቶ የገባ ሰው በዛ ቁጥር አንተን ሲፈልግ አብርሃም ላይ ነው የሚያገኘው እና ብዙም እንትኖች ይፈጥራል። ስለዚህ እንዲህ አይነት ነገሮች አሉ። የቡድኖች አቋም መዋዠቅ ይህን እናነሳለን። ከዛ ባለፈም በተደጋጋሚ ደግሞ ያየነውን አሰልች የነበረው ነገር በየጨዋታው ላይ የክስ ሪዘርቭ እየተባለ ጨዋታዎች ይቆሙ ነበርና የክስ ሪዘርቭ ራሱ የትኛው የክስ ሪዘርቭ ነው ውሳኔ አግኝቶ የተመለከተው? ኢቨን የክስ ሪዘርቭስ ይፈቀዳሉ ሜዳ ላይ አስቆመን ለማድረግ? እነዚህ ነገሮች በስፋት በአንድ ላይ እናነሳቸዋለን። ከዛ በመጨረሻ ሰዓት ደግሞ በተለይም የቅዱስ ጊዮርጊስና የመከላከያ ጨዋታ ላይ የተመለከትነው ትልቁ ክፍተት ደግሞ ያለ ቃሬዛ ወይም ደግሞ የስትሬቸር በምትለው እሱ በሌለበት ሂደት እንግዲህ አሉላ ወይም አምቡላንስ በተጫዋች ተደግፎ የወጣበትን አይተናልና ጥሩ ስራ ነው የሰሩት እስከዛሬ በአዲስ አበባ ስላለ በተለይ ጠበት አምቡላንስ በዚህ ላይ የሰሩት ስራ
በዚህ ሰዓት ላይ ግን ምንድነው የኮሙኒኬሽን ችግር ስለነበረው ተስተካካይ ጨዋታ ነው ያ ነገር ባለም እንደዚህ አይነት ክፍተቶችን አይተናል። የክልል ሜዳዎች አብዛኞቹ ለዚህ ጨዋታዎች ምቹ ናቸው ወይ? የጨዋታ ስጋት ለተጫዋቾቹ ለዳኝነት እንዴት አይነት ነገሮች ብዙ ነገሮች አሉ። ምታነሳው ግን ሌላው አሁን ሁለተኛ ዙር ያው የህግ አተረጓጎም ላይና ግልጽነት ላይ ፌዴሬሽን ለችግር አለ ብዬ ነው። ምክንያቱም በርካታ ክለቦች ሁለተኛ ዙር እየጠበቁ ነው ተጫዋች ለመቀላቀል። ከዛ ፊት ያጫወተው ክለቦች አሉ። ህጉ ምንድነው የሚለው በግልጽ እስካሁን መናገር አልቻሉ። በነገራችን ነገር እንዴት ነው የምታወጣው? ምክንያቱም ይፋ ማድረግ አለ ህጉ ይፈቅዳል ወይስ አይፈቅድም? እዚህ ፖይንት ላይ የኛም እይታችንም ምን መሆን አለበት? በተለይ ፌዴሬሽኑ ከዚህ ጋር ተያይዘው ዳይሬክትሊ ለማውራትም ክለቦች እያልን ከመንጠራ ከኢትዮጵያ ቡና ጋር የተያዘ ኬዝ ነውና የተጫዋቾች ዝውውር ላይ የነበረ ሂደት ነው። እስቲ ገታ እናርገው እዚህ ጋር እናያዘውና ይሄን ሐሳብም እንቀጥልበታለን። አብርሃም እንግዲህ ኢትዮጵያ ፕሪሚየር ሊግ ወንዶችን እንደያዝነው ወደ ሴቶችም ስንገባ እንግዲህ ትልቅ ጨዋታ አለ ደደቢት ከኢትዮጵያ ንግድ ባንክ። ምንም ከማለታችን በፊት ግን ወደ ፕሮግራሙ እንሂድና አንተ ሁለቱንም ክለቦች ትሬን በሚያደርጉበት በሚዘጋጁበት ሰዓት አናግራቸዋል፣ አግኝታቸዋል፣ ለጨዋታቸው ያላቸው ዝግጅት ምን ይመስላል የሚለውን ነገርም ቃኝታልና እሱን ተመልክተን ተመልሰን መጣለን። እዚህ ፖይንት ላይ በተለይ ከተጫዋቾች ተገቢነት ጋር የነበረውን ሂደት ምናነሳ ነው የሚሆነው። ወደ ፕሮግራሙ እናልፋለን። የፊታችን ማክሰኞ አዲስ አበባ ስቴዲየም ትልቅ ጨዋታ ያስተናግዳል። የሴቶች ፕሪሚየር ሊግ ከተጀመረ ጀምሮ የኢትዮጵያ ንግድ ባንክና የደደቢት ፉክክር ሁልጊዜም የሚጠበቅ ነው። የፊታችን ማክሰኞ ያለው ጨዋታ ደደቢት በ30 ነጥብ እንዲሁ ኢትዮጵያ ንግድ ባንክ በ25 ነጥብ በአንደኝነትና በሁለተኝነት ደረጃ ላይ ይገናኛሉ። ይህ ጨዋታ በጣም አጓጊ ነው። ለመሆኑ የሁለቱም ቡድን አሰልጣኞችና ተጫዋቾች ለዚህ ጨዋታ ምን አይነት ዝግጅት እያደረጉ ነው? እሱን አብረን እንከታተል። ለማክሰኞ ያለን ዝግጅት በጣም አሪፍ ነው። ለማክሰኞ ብቻ ሳይሆን ንግድ ባንክን እንደ ክለብ እናከብሯለን፣ ግን አንፈራውም። ማድረግ ያለብንን አድርገን እንወጣለን እና ጥሩ ዝግጅት አድርገናል። ለንግድ ባንክ ብቻ ሳይሆን እስከ መጨረሻው ላለው ነገር በጥሩ ነገር እየተዘጋጀ ነው ከቡድን አጋሮች ጋር። ያው የፊታችን ጨዋታ ተጠባቂ እንደሆነ እናውቃለን። ሁላችንም ያው በየቦታችን ማድረግ የሚገባንን ለማድረግ ዝግጁ እየሆነ ነው። አሰልጣኛችንም የሚሰጠን ትሬኒንግ በበቂ ሁኔታ እየሰራ ነው የሚገኘው። ያው ሁላችንም ተጭነን ተጫውተን ውጤታችንን ማስጠበቅ ነው የምንፈልገው። ምክንያቱም በሁለተኛም ዙርም በአሸናፊነት መቀጠል እንፈልጋለን። ለዚህ ደግሞ ይሄ የመጀመሪያ ጨዋታ ወሳኝነት ስላለ የሚገባንን ሁሉ አድርገን ውጤታችንን ለማስጠበቅ ዝግጁ ነው። እኔም ደግሞ የሚቻለኝን ሁሉ አጥቂ እንደመሆኔ ለቲሙ ማድረግ የሚገባኝን መስዋዕትነት አድርጌ እናሸንፋለን። ያው በቲም ደረጃ ከሌ ዳከማል ከሌ ተነክራል የሚባለው ነገር ያው እንደ አባባል ቢሆንም ሁሉም ቲሞች እዚህ ሲር ካየ በሴት ሊግ ላይ ኢቭን የሚመጣውን ደጋፊውላ ካየው በጣም ብሶ ነው እየተመለከታቸዋል። የሴት ሊግ በጣም እየተነሳሳበት ያለበት ሁኔታ ነው ያለው። የኛ ቲም እዚህ ሲር ጠንካራ ጎኑ ሁሉንም ቲሞች ቻሌንጂንግ እየተወጣ ነው የመጣው። ዊኒንግነስ ዝም ብሎ አይመጣም፣ ለፍተ ደክመ ሰርተ ነው የሚመጣው። እና አሁንም ያለንን ሂደት ከተጫዋቾቼ ጋር ከማናጅመንቶች ጋር ያለውን ፋሲሊቴት እያደረግን የመጣ ነው። ተጫዋቾቼን በተመለከተ ደግሞ እያንዳንዱ ተጫዋች ምን ማድረግ እንዳለባቸው ያውቃሉ። በእያንዳንዱ የታክቲክ አዌርነሳቸው በጣም አክቲቭ ነው። በሴት ሊግ ላይ ካየሁት እኔ አሁን ከማሰለጥናቸው ተጫዋቾች ቶሎ ይረዱኛል፣ ነገሮችን ቶሎ ይተገብራሉ። እና በቲማችን ውስጥ ይሄ ነገር ወደ አሸናፊነት ውስጥ ያመጣ ነው ብዬ አስባለሁ። የኢትዮጵያ ንግድ ባንክ አሸናፊ ነን እኛ፣ አሸናፊ ነን እኛ። ከዚህ በፊት እንደዚህ አይነት የርቀት ነጥብ ታይቶ አይታወቅም ነበረ። ዘንድሮ እንደ አዲስ ነው፣ በቃ በአምስት ነጥብ ነው ደደቢት የሚበልጠን። ነጥቡን ለማሳነስ ያው ግዴታ ማሸነፍ ነው ያለብን። እኔም ያው በሞራል ልጆቼን ይዤ እንዳንበልነቴ በሞራል ነው ያለ ነው። ያው ካላህ ጋር ግን እናሸንፋለን ብዬ አስባለሁ። ለቀጣዩ ጨዋታ ያው አሪፍ ነገር ነው እየሰራ ነው ያለ ነው። እስካሁንም እየተዘጋጀን ነው። ያው ትንሽ ነው ትልቅ ነው አንልም። ቲሞችን አሪፍ ነገር ነው እየተዘጋጀን ያለ ነው። ለደደቢት ብቻ ሳይሆን ለቀጣይ ጨዋታችንም
ወሳኝ ነገር ነው እየሰራን ያለነው። እንግዲህ ከደደቢት ጋር እስከ ዛሬ ድረስ 13 ጊዜ ተገናኝተናል። አንድ ጊዜ አቻ ወተናል። 5 ጊዜ እነሱ አሸንፈናል። እኛ ደግሞ እንግዲህ ወደ 8 አክል ጨዋታዎችን አሸንፈናል። አሁን ደግሞ 15ኛ ጨዋታችን ነው የምንገናኘው ማለት ነው። ስለዚህ በተወሰነ መልክ እኛ የማሸነፍ ብልጫ አለን። አሁን በቅርብ ጊዜ ደግሞ እነሱ በተከታታይ ጨዋታዎችን እያሸነፉ ነው። ስለዚህ የኛ ልጆችም ደግሞ ከደደቢት ባለፈው ያሸነፈን ጥቃቅን ስህተቶች ስለነበሩ ያንን ኳስ ነውና ያንን ጥቃቅን ስህተቶችን አርመን ለማስተካከል ለምሳሌ በአንድ ሳምንት ውስጥ ነው የገጠመው። የአሸናፊዎች አሸናፊን 2-0 ካሸነፍን በኋላ እነሱ 1-0 በሳምንቱ ያሸነፉን። ያ ማለት ምንድነው? ለዛኛው ነው ትኩረት የሰጠነው፣ የኛው ላይ በጣም ትኩረት አልሰጠነውምና እኔም ልጆቼም በጣም በከፍተኛ ሁኔታ ይሄንን ጨዋታ ለማሸነፍ ለኛ በተለይ ትርጉም አለው። ምክንያቱም እነሱ ቢሸነፉ ደረጃቸው እዛው ላይ ነው። አሸነፈንም እንደገና ደግሞ ከተሸነፍን በጣም እንረቃለን። ካሸነፍንም ደግሞ በተወሰነ መልኩ የነሱ ብልጫዎች ስለሚታዩ በእኛ በኩል በጣም በከፍተኛ ጥንቃቄና ሁሉም ልጆች ደግሞ ለዚህ ጨዋታ ራሳቸውን አዘጋጅተዋል። የኢትዮጵያ ንግድ ባንክ አሸናፊ ነንኛ፣ አሸናፊ ነንኛ። ከደደቢት ጋር ሲገጥመን እኔ በጣም ደስ የሚለኝ ምክንያቱም የኔን ጥንካሬ ነው አውጥቼ የምጫወተው ነው ብዬ ማስበው አሪፍ ነገር ነው እኔ ብዬ በቃ ለራሴ መወስነው። ለደጋፊ ትንሽ ዘንድሮ እያስከፉን ነው ብዬ አስባለሁኝ። ያው ንግድ ባንክን ብዙ ጊዜ ስንገባ ሜዳ ውስጥ ተቃውሞ ምናምን እያቀረቡብን ነው። ያ የመጣው ደግሞ ያው በናሽናል ቲሙ የተነሳ ነው። ናሽናል ቲም ላይ አገርን ወክለን ይሄድ ነው ቢረዱን በቃ ማለት አንዴ ታሸንፋለህ አንዴ ታትሸንፋለህ። ያንን ተረድተውን እነሱ ለኛ 12ኛ ሰዎች ስለሆኑ በጥሩ ነገር ቢደግፉን ደስ ይለኛል። የኢትዮጵያ ሕዝብ በጣም እኔ ብዙ አፍሪካ ሀገር ዞር ያለው በጣም ይገርመኛል። በጣም ኳስ በመውደድ ኳስን ደግሞ በማክበር ምንም የተዋጣለት ነገር የለም። ነገር ግን ደግሞ አንዳንድ ጊዜ የድጋፍ አሰጣጦች ፐርሰናላይዝድ ባይሆኑ ምክንያቱም ተጫዋቾቻችን ብዙ ጊዜ ይሰደባሉ። የንግድ ባንክ አገርን ስላገለገሉ ነው ወይስ ደግሞ 3 ዓመት ሻምፒዮን ስለሆኑ ነው? ምክንያቱም ጠንክሮ መስራት የበለጠ ማበረታታት ነው እንጂ አላስፈላጊ ስድቦችን ባንሳደም። ምክንያቱም አገራችን ውስጥ ትላልቅ ክለቦች አሉ፣ እንደገና ደግሞ አዳዲስ ክለቦችም አሉ። ምስራቅ አፍሪካን ራሱ በጣም የመቆጣጠር ኃይል ራሱ የለንም። አሁን ተባብረን ደጋፊው የሚጠበቅበትን ነገር አድርጎ ተጫዋቾች የሚጠበቅበት አሰልጣኞች የሚደረጉበት ስለዚህ እነዚህ ነገሮች ከደጋፊዎች ይጠበቃሉ። ባንክ ጋር ያው በሴቶች ፕሪሚየር ሊግ ጠንካራ ከሚባሉ ቲሞች አንዱ ነው። ያው ደደቢትና ባንክ ሲባል ብዙ ጊዜ ተፎካካሪ ቲሞች ስለሆኑ ሁሌም ለማንኛውም ቲም ኮንሰንትሬሽን አደርጋለሁ። ግን በተለየ መልኩ ጠንካራ የሚሉ ቲሞች ስለሆኑ በጥሩ ከወትሮ ለየት ባለ ኮንሰንትሬሽን ነው ሜዳ መገባው ማለት ነው። ኢትዮጵያ ተመልካች በጣም ኳስ ወዳድ ነው እና ይሄንንም ጨዋታ መጥቶ እንዲከታተል በአክብሮት እጠይቃለሁ። ተጫዋቾች ያሉበት ደረጃ በጣም ቶፕ ፐርፎርማንስ ላይ ነው ብዬ አስባለሁ። ሙሉ ለሙሉ ባይሆንም ቶፕ ፐርፎርማንስ ላይ ናቸው ብዬ አስባለሁ። ስለዚህ ጨዋታውን ከእግዚአብሔር ጋር በድል እንወጣለን ብዬ አስባለሁ። ተመልሰን መጥተናል ተመልካቾቻችን። እንደተመለከታችሁት እንግዲህ በሴቶች ፕሪሚየር ሊግም ኢትዮጵያ ንግድ ባንክ ከደደቢት ማክሰኞ 11 ሰዓት ላይ ጨዋታቸውን ያደርጋሉ። በዚህም እንግዲህ የሁለቱም ቡድኖች ዝግጅት በነገራችን ላይ ጥሩ ነገር ነው። የኢትዮጵያ ሴቶች ብሔራዊ ቡድን እንግዲህ በአልጄሪያ መውደቁን ተከትሎ በተለይ ከስነ ልቦና ከሞራል ጋር በተያያዘ ትንሽ ሴቶች እግር ኳስ ላይ የተወሰነ ነጥብ መውረድ መጥቶ ነበር ነው። ዳግም የሁለቱ ቡድኖች ደግሞ በጨዋታ መገናኘት ትንሽ ቫይቡን ከፍ ያደርጓል ብለን እናስባለን። እንዴት ነበር አብርሽ? እንግዲህ ፕሮግራሙን ተከትሎ ተመልክተነዋል። በቦታው ኖርክ ደግሞ ከምስል ባለፈ ደግሞ ያየው ነገር አለና የተወሰነ ነገር በለን እስቲ። ማለት ያው ሁልጊዜ የኢትዮጵያ ንግድ ባንክና ደደቢት ሲገናኙ በሴቶቹ ለየት ያለ መንፈስ ነው ያለው። በተጫዋቾቹም ዘንድ በአሰልጣኞቹም ዘንድ ያለመሸናነፍ ስሜቱ በጣም በቃ ፉክክሩ የጨመረ ነው እና ከዚህ በፊት 14 ጊዜ ተገናኝተዋል። 8 ጊዜ ደደቢት ኢትዮጵያ ንግድ ባንክ አሸንፏል። 5 ጊዜ ደደቢት እንዲያው አንድ ጊዜ አቻ ነው የተለያዩት እና 15ኛ ጨዋታቸውን የሚያደርጉት ማክሰኞ ለታ
ሎዛ አበራ እንግዲህ በሴቶች ፕሪሚየር ሊግ ያሉት 10ም ክለቦች ላይ ግብ አስቆጥራለች እና በ26 ጎል የመሪነቱን ያዘች ተጫዋች ነች። ደደቤት ነው ያለችው። ጥሩ የሚባል ጨዋታ ለማሳየት እንዲሁም የመሸናነፍ ስሜታቸው ደግሞ ይበልጥ እንዲጨምር የሚያደርገው ፊሽ በ30 ነጥብ ደደቤት ምድቡን እየመራ ነው። እንዲሁ በ25 ነጥብ እንግዲህ ኢትዮጵያ ንግድ ባንክ በሁለተኛነት እየተከተለ ነው ያለውና በጣም ጥሩ የሚባል ጨዋታ ነው ያለን። ተብሎ በተለይ ማብረሻውን ከተቀስከው በተጨማሪ ምታስተውሰው ነገር አለ? ደደቤት በርካታ ጨዋታዎች ነው ኢትዮጵያ ንግድ ባንክ ነው ሪከርዱ። በርካታ ግቦቹን ግን ተቆጥሮ የተሸነፈበት የመጨረሻው ሰዓት ላይ የገቡበት ግቦች ነበሩ። ከዛ ባለፈ አሰልጣኝ ለውጥ አድርጓል ደደቤት። አሰልጣኝ ፍሬው ነው አሁን የሚሆነው። እንግዲህ ከመጣ በኋላ ኢትዮጵያ ንግድ ባንክን ያሸነፈበት ሁኔታ ማለት። ስለዚህ ሁለቱ ቡድኖች በተገናኙ ሰዓት ላይ የሚፈጠረው አዲስ አበባ ስቴዲየም ድባብ በጣም የተለየ ነው የሚሆነው። ስለዚህ አሪፍ ስራ ነው ብዬ ነው ማስበው። በዛ ላይ ለጨዋታው መነሳሳት ትልቅ ትኩረት ይሰጣል ብዬ ነው ማስበው። የሴቶቹን እንግዲህ እዚህ ላይ ጠቅላላ እናርገውና ቅድም ጀምረ ነው የነበረው ፖይንት አለ ወደ አንተ ፕሮግራም እንምጣብለን ነው ምዝግና ቅድም ያነሳው ነጥብ ላይ በተለይ የተጫዋቾች ተገቢነት ላይ ኢትዮጵያ ቡና ላይ የቅዱስ ጊዮርጊስ እግር ኳስ ክለብ እንግዲህ ለፌዴሬሽኑ ጥያቄ ጠይቆ ነበር። በዛም እንግዲህ በኢትዮጵያ ቡና በኩል የነበሩት ነገሮች የውጪ ዜጋ ተጫዋቾች እንዲሁም ደግሞ ኢትዮጵያ የሆነው በየመን የሚጫወት የነበረው ኤርሚያስን በመጀመሪያው ዙር ጨዋታዎች ላይ ያሰለፈበታል በኢንተርናሽናል ትራንስፈር ወይ ደግሞ ዓለም አቀፍ የዝውውር መስኮት በተከፈተበት ምክንያት እና ይህ ነገር እንዲብራራለት ጠይቆ ነበር ቅዱስ ጊዮርጊስ። ከፌዴሬሽን የተሰጠው መልስ ግን መልሱ አጥጋቢ ነው። አመርቂ ያልነበረም ነው አጥጋቢ ያልነበረም ማለት ይቻላል። መልስ አግኝተዋል ወይ ጥያቄ ነው ለመሰለ አብዛኞቹ ክለቦች እኮ ተጫዋች ይዘዋል። ይህንን ነው የሚጠብቁት ሁለተኛ ዙር መከፈት። ኢትዮጵያ ቡና ግን ቀድሞ አጫውቶ ተመለከተም በአዲስ አበባ ስቴዲየም በክልልም ተጫወተባቸው እነዚህ ተጫዋቾች። ኢትዮጵያ ቡና ከራሴ አካሄድ ትክክለኛው መንገድ ነው ይዤ የተጓዝኩት የሚል ምላሽ ሰጠ። ልክ ሊሆን ይችላል። ክለቦች ጥያቄ አቀረቡ። እስከዛሬ ድረስ ሁለተኛ ዙር እየጠበቅን ነው የምንጫወተው። ስለዚህ ሁለተኛ ዙር ሳይጀመር ለምንድን ነው ኢትዮጵያ ቡና ሲያጫውዘም የተባለ? ህጉ ምን ይላል ጠየቁ። አሁን የላላ ነገር የምታየው ወይ የህግ አተረጓጎምና ግልጽነት የምታየው ፌዴሬሽኑ ጋር ኢትዮጵያ ቡና የሄደበት መንገድ ትክክል ነው፣ ትክክል ከሆነ መንገድ ነው ገብቷል። ሌሎች ክለቦች ሳያውቁ ከሆነ የተቀመጡት ይወቁ። ኢትዮጵያ ቡና የሄደበት መንገድ ደግሞ ልክ ካልሆነ ሌሎች ክለቦች የጠየቁት እንዲያውም ያ ነገር ሲካሄድም መቃወም ወይና ይሄ ህግ አይፈቅድም ብለህ መከልከል ነበረ። ስለዚህ አድርገውታል፣ ፈቅደዋል። ግን ሌሎች ክለቦች ደግሞ ለምን ፈቀዳችሁ እኛ እኮ እሱን እየጠበቅን ነው ለሚሉት ደግሞ ምላሽ መስጠት አልቻሉ። ስለዚህ ዝም ብሎ አሁን ህጉ አለስ ያጠራጥራል። ምክንያቱም ለዚህ ነው እዚህ ላይ የዝውውር መስኮት ሁለት ጊዜ አለ፣ ክረምት ላይ አለ ጨዋታው ከመጀመሩ በፊት እንዲሁም ጥር ላይ አለ። አሁን እኛ ጋር በጨዋታዎች መቆራረጥ ምክንያት ያቺ የተቀመጠችው ቀነ ገደብ አልፋለች። ጥር 30 ድረስ ተጫዋቾችን በመጀመሪያው ዙር የሚያልቀው እዛ ጋር ተብሎ ስለሚገመት ከዛ በኋላ ነው ሁለተኛ ዙር ላይ ማሰለፍ የምትችለው። አሁን ጥር መች ነው ያለፈው? አሁን የመጀመሪያው ዙር እኮ ያለቀው ገና ባለፈው ሳምንት ነው። እንደዚህ አይነት ነገሮች ክፍተት እንዲፈጠሩ ያደርጋሉ። ኢንተርናሽናል ዝውውሩ ደግሞ መቼ ነው? እስቲ መሀላችሁ ልግባና በነገራችን ላይ ይህ ነገር አንድ የተከሰተበት ሂደት ላይ በምናይበት ሰዓት የኢትዮጵያ ፕሪሚየር ሊግ የውድድር መቆራረጥ ለብሔራዊ ቡድን የሚሰጠው ጊዜ እንዲሁም ደግሞ ፕሪሚየር ሊጉ የሚጀመርበት አጀማመር ከዓለም አቀፉ አሰራር ጋር ያለው ሂደት ትክክል አለመሆኑ ነው እንደዚህ አይነት ክፍተቶችን የሚፈጥረው። ምክንያቱም ወቅቱን ጠብቆ አሁን እኮ በርካታ ዓለም ብታይ እንግዲህ የአልጄሪያ ብሔራዊ ቡድን ኢትዮጵያ ሲመጣ ከአምስት ወር በፊት ሆቴል ቡክ አድርጓል እንደሚመጣ ያውቀው ነበር። የኢትዮጵያ ብሔራዊ ቡድን ቀጣይ ለሚኖሩበት ጨዋታዎችም ሊያቅም ይችልበት ሰዓት አለ። አንዳንድ ጨዋቾች ለምሳሌ በኬንያ በኩል ቪክቶር ዋንያማን እንጠቅሳለን፣ በሳውዝሃምፕተን ይጫወታል። እሱ ብሔራዊ ቡድኑ ሲቀላቀል በትራንዚት ነው የተቀላቀለው ለጨዋታው ማለት ነው። ይህ ሂደት ምንድን ነው? በብሔራዊ ቡድን ላይ አሁን ይህን ነገር ስንደጋግመው ለተመልካችም ራሱ አሰልች ነው የሚሆነው። ውህደት ነው የምሰራው፣ ቅንጅት ነው የምሰራው። የዝግጅት ጊዜ የሚባል ነገር የለም። በኢትዮጵያ ፕሪሚየር ሊግ በአንደኛው ዙር የተወሰኑ ፋክቶች ስናንሳ የመጀመሪያው ግብ ያስቆጠረው ፒተር ንዋርኬ ነው ከኤሌክትሪክ ማለት ነው። እንዲሁም ደግሞ ፈጣኑ ግብ በፕሪሚየር ሊጉ በአንደኛው ዙር ያቡን ዊሊያም ኢትዮጵያ ቡና ከንግድ ባንክ ጋር ሲጫወት ነው ያስቆጠረው። የመጀመሪያ ቢጫ ካርድ ደግሞ ያገኘው ተስፋዬ መላኩ እንደዚሁ ከኤሌክትሪክ ነው። የመጀመሪያው ቀይ ካርድ አማኑኤል ተሾመ በሁለት ቢጫ ነው። እንዲሁም ደግሞ የመጀመሪያው ፍጹም ቅጣት ምት የተገኘው ኃይለ ኢየሱስ ብርሃኑ ከወላይታ ዲቻ ናቸው። እነዚህ እንግዲህ ሌላ ፋክቶች ግን አሉት። የቁጥር አሁን 16 ተጫዋቾች 36 ጨዋታ ተቀጥተዋል። ይህን አድርገዋል። በዚህም የኢትዮጵያ እግር ኳስ ፌዴሬሽን ወደ 16,000 ብር ገደማ እንግዲህ ገቢ አግኝቷል። ከዛ ባለፈ በእኛ ሀገር ህግ ላይ ደግሞ የሚሰራ ሌላል አራትና አንድ ካርድ ወይ ደግሞ አምስት ቢጫዎችን በአንድ ጨዋታ ላይ አንድ የሚመለከት ክለብ 5000 ብር ቅጣት ያገኛል። ስለዚህ 8 ክለቦች ተቀጥተዋል፣ 40,000 ብር አግኝተዋል ማለት ነው። ሌላው 14 ቀይ ካርዶች በአንደኛ ዙር ላይ ተመዝግበዋል። ከሁለተኛው ከ2007 የመጀመሪያ ዙር ላይ የተሻለ በሚል እንግዲህ ቀርቧል።
ሌላ የገለጽከው እንግዲህ በ188 ጨዋታ ጎሎች በ91 ጨዋታ ተመዝግቧል ማለት ነው። ያው እንግዲህ አንዳንድ ነገሮችን ለመጨመሪያ ለእናንተም እንደ ጥያቄ ማነሳላችሁ ነገር አንድ ነገር ይኖራል። እሱን ወደ በኋላ መጣበታለሁ። የዚህ ፕሪሚየር ሊግ የግማሽ አመቱ ልዩ ክስተት ብዬ ማስበው ምናልባትም አዳማ ከነማ ሊጉን ለረጅም ጊዜ ሲመራ ከቆየ በኋላ በተደጋጋሚ በጣላቸው ነጥቦች ያው እንግዲህ ከአንደኝነቱን እንዲሁም ሁለተኝነቱን በማጣት ወደ ሶስተኝነት ደረጃ ወርዷል። ሌላ ልዩ የምንለው ደግሞ ሀዲያ ሆሳዕና በመጣበት አመት ላይ እንግዲህ አሁን በሊጉ መጨረሻ በ14ኛ ደረጃ ላይ ነው ያለው፣ 5 ነጥብ ነው ያለው። ያው ክለቡ እንግዲህ የመጀመሪያውን ዙር በዚህ ውጤት በማጠናቀቁ ወደ 11 የሚጠጉ ተጫዋቾችን ለሁለተኛው ዙር አስፈርሟል። 3 ተጫዋቾችን በውሰት እንዲሁ ወደ 8 የሚጠጉ ተጫዋቾችን ገዝቷል። ይሄ ነገር ያው እንግዲህ ያጠናከረው ቡድን ምናልባት በሁለተኛው አጋማሽ ላይ ከዚህ ችግር ውስጥ ያወጣ ይሆናል የሚለው ሌላ ወደፊት የምናየው ነገር ነው። ሌላ ልዩ ክስተት ብዬ ደግሞ እንደራሴ የማስበው መሰረት ማኔ እንግዲህ ብቸኛው የፕሪሚየር ሊግ ሴት አሰልጣኝ ነች። ድሬዳዋ ከነማን ይዛ እንግዲህ ወደ ፕሪሚየር ሊጉ ከገባች በኋላ የመጀመሪያዎቹ 2-3 ጨዋታዎች ምናልባት ጥሩ ያልነበሩ ውጤቶች ነበሩ። ከዛ በኋላ በማሻሻል እንግዲህ በ18 ነጥብ በ6ኛነት ደረጃ ላይ ነው አሁን ያለችው። አሁንም ማነሳላችሁ ጥያቄ ታፈሰ ተስፌን ሁላችንም የምናውቀው ነው በአዳማ ከነማ። እንዲሁ አዳነ ግርማ አለ፣ በርካታ የውጪ በረኞችም አጥቂዎችም አሉ፣ ስትራይከሮች አሉ በሀገራችን ላይ። ለምን እንደ አዲስ አውት ሻይን አደረጉ እነዚህ ተጫዋቾች? ስፔሻሊ ታፈሰ ተስፌን ማንሳት እንችላለን። በርካታ የውጪ አጥቂዎች አሉ፣ በወጣትነትም በእኛ እነ ማህመድ ናስርን ብዙ አጥቂዎች እነ ሙላለምንም ማንሳት እንችላለን። ለምን እነዚህን ተጫዋቾች በልጠው አውት ሻይን ሊያደርጉ ቻሉ? ሊጉ ደካማ ስለሆነ ነው ወይስ ሌላ የተለየ ሚስጥር አለ ብላችሁ ታስባላችሁ? ምናልባት አብርሽ፣ በተወሰነ መልኩ ጥያቄ ተገቢነትና አግባብ ያለው ነገር ነው። አውት ሻይን አደረጉ ብለህ ልታስብ የምትችለው ለምሳሌ ታፈሰ ተስፋዬ በኢትዮጵያ ፕሪሚየር ሊግ ከዮርዳኖስ አባይ ቡሎ 1993 ላይ 24 ግቦችን ካስቆጠረ በኋላ በመቀጠል እንግዲህ ያን ሪከርድ ለመስበር ጫፍ ከደረሱ ተጫዋቾች መሀል አንዱ ነው። 23 ጎሎችን ያስቆጠረበት በኢትዮጵያ ቡናም በርካታ ታሪኮችን የሰራ ነው። በአዳማ ከነማ ሲመጣም በዚህ ብቃቱ ላይ ያለው አንደኛ ነገር የምታነሳው ነገር አለ። ክሬዲት ለተጫዋቾቹ ትሰጣለህ፣ እድሜያቸው ቢገፋም በፕሪሚየር ሊግ ላይ ጎሎችን ያስቆጠሩ። ሌላ ነገር ማንሳት ትችላለህ። አሁን ዮርዳኖስ አባይ ወደ ኢትዮጵያ ፕሪሚየር ሊግ ተመልሷል። ባለፈው ያነሳነው ሂደቶች ነበሩ፣ ከእድሜ ጋር በተያያዘ ከተለያዩ ነገሮች ጋር በተያያዘ እና እነዚህ ተጫዋቾች መጥተው በዚህ እድሜያቸው ጎሎችን ስኮር እያደረጉ ፊት ሆነው ከነበሩ አጥቂዎች የተሻለ እንቅስቃሴ ካደረጉ ማሰብ ያለብን ነገር ምንድን ነው? ክለቦች በምን አይነት አወቃቀር ላይ ነው ያሉት? የክለቦች ደረጃስ እንዴት ነው እየሄደ ያለው? በነገራችን ላይ ታፈሰ ተስፋዬ ፊት ነው። በእድሜም ደረጃ በጣም ብዙ ልትለው የምትችሉ አይደለም። ከሱ እንደ አዲስ አውትሻይን ያደረገበት ምክንያት ግን በክለብ አንዳንዴ ሌስተር ሲቲን አሁን ኤክስፔክት አላደረከውም። በዚህ በዘንድሮ ውድድር ዓመት ጄሚ ቫርዲ እዚህ ይደርሳል ብለህ የምታስበው ነገር አይደለም። ውድድር ዘመን የቡድን ነው። አንድ ግለሰብ እኔ ማምነው ብቻውን አውትሻይን በተወሰነ መልኩ ክለቡን ሊረዳ የሚችልበት አጋጣሚዎች አሉት። እንደ ክለብ ግን ጠንካራ ሲሆን ያ ተጫዋች ጎሎቹን ስኮር የሚያደርገው ከሚድፊልድ ላይ የሚያገኘው ኳሶች ይኖራሉ። ቡድኑ ደግሞ ስኮር በሚያደርግበት ሰዓት ላይ የአሸናፊነት መንፈሱ እየጨመረ ይመጣል። የአሸናፊነት መንፈስ እየጨመረ ሲመጣ ሊጉን መምራት ሲጀምር የሚኖር ኮንፊደንስ አለ። ቡድንክ በጣም ቁልቁል እየወረደ ለምሳሌ ታች እየወረደ ላለመውረድ እየተጫወተ ግን ስትራይከሮች እንኳን ኳሶችን ሲያገኙ በአግባቡ ሊጠቀሙበት የማይችሉበት አለ። ምክንያቱም በጣም በቃ እንትን ውስጥ ነው ያለው፣ ጭንቀት ውስጥ የምትሆንበት አለ እና ከዚህ አንጻር ነው ብዬ አስባለሁ። እኔ ምን መሰለህ አሁን ታፈሰንም አዳነን ሁለቱም ተጫዋቾች በእኔ በሊጉ ደረጃ ከሆነ ሲኒየርና ትልቅ ተጫዋቾች ናቸው። እሱ የሚካድ አይደለም። ታፈሰም ረጅም ዓመት የተጫወተ ትልቅ ተጫዋች ነው። ግን አንድ ነገር አለ፣ ተጫዋቾቹ ራሳቸውን ጠብቀው የቆዩበት መንገድና ልምዳቸውን በመጠቀም የሚያደርጉትን ነገር ማወቃቸው ኳሊቲያቸው ነው። ከዛ ባለፈ ግን እንደዚህ አይነት ትልልቅ ተጫዋቾችን ሊያስወጣቸው የሚችለው ማን ነው? ሊጉ ነው። ሊጉ የሚፈጥን ከሆነ ወይ ፍሳም እንዳለው ከታች በወጣቶች በጣም የምንሰራ ከሆነ ሊጉ ራሱ ያስወጣል። ምክንያቱም ዛሬ ታፈሰ ከሚያስቆጥረው አዳነ ከሚያስቆጥረው ደጉ እየተጫወተ እኮ ነው። እኔ ደጉ በጣም ነው ማከብረው፣ በጣም ነው ማደንቀው። እሱ ይውጣ ተብሎ እኮ በሆነ ጊዜ ላይ ዘመቻ ሁሉ ተከናውኗል፣ በብሔራዊ ቡድን በክለብ። ግን ደጉን የሚያስወጣው ሊጉ ነው ወይስ እሱ ነው መውጣት ያለበት? እሱ እንደ ሞዴል ይቀመጥ፣ ሊጉ ግን አላስወጣው። ምክንያቱም ደጉ አሁንም የሚመጣውን ስትራይከር ወጣት የሚባለውን ተቋቁሞ የሚጫወት ከሆነ ለምንድን ነው የሚወጣው? ስለዚህ የሊጉ ሂደት የራሱ ምክንያት አለው፣ መንቀራፈፎች ወይ ብዙ አለመለወጥ። የውጭ ተጫዋቾችን በምናይበት ሂደት ግን ጊግስ የወጣው በምንድን ነው? ኳስ ሳይፈልግ አይደለም፣ ይወዳታል ኳስን፣ መጫወት ይፈልጋል ለማንቸስተር። ግን ከዚህ በኋላ በሊጉ እኩል በፍጥነቱም ባለው ፖቴንሻል ግን መሄድ አይችልም። ስለዚህ ራስን ሪታየር ታደርጋል። ስለዚህ ፍሳ እንዳለው ክለቦች በጣም በወጣቶች አምነው ወጣቶችን በጣም መስራት ከቻል እነዚህ ተጫዋቾች እኮ አሁን ሰዓት ላይ ዳር የሚይዙት ራሳቸው ነበሩ።
ነገር ግን አሁንም በራሳቸው ኳሊቲ በብቃታቸው ራሳቸውን በመጠበቅ ለተጫዋች ሞዴል በመሆን ደግሞ በጣም ማከብራቸው በጣም መታደንቃቸው ምሳሌ የሚሆኑ ተጫዋች ናቸው። ስለዚህ ኳሊቲያቸው ከልምድና ከራሳቸው መጠበቅ ጋር ይሄው ስኮር ያደረጉ ነው ማለት ይችላል። አጠርባለ መልኩ ሌላልና አነሰው የሚገባ በየ ማሰቦ ፊሽ በርካታ የዳኝነት ስህተቶች የተከናወኑበት አመት ነው። ይሄ ግማሽ አመት በርካታ ዳኞችም የተቀጡበት ነውና ምናልባትም በሁለተኛው አጋማሽ ላይ ይሄ ነገር መሻሻል እንዳለበት የዳኞች ኮሚቴም ጠንክሮ ሰርቶ በጨዋታዎች ላይ የሚመደቡ ዳኞች እያንዳንዳቸው በጣም በጥንካሬና እያንዳንዳቸው በትኩረት እንዲዳኙ የሚደረግበት ነገር አንድ፣ ሌላ ደግሞ ያው በድጋፍ አሰጣጥ አስመልክቶ በክልል ሜዳዎች ላይ እንዲሁም በአዲስ አበባ ስቴዲየም በተለያየ አጋጣሚ እንግዲህ ብዙ ነገሮችን መመልከት ይችላልና በነጻነት መዘዋወር አለበት። አንተ ዘስተዳጅ መስተካከል አለበት። ጨዋታው በነጻነት በቃ ሁሉ መደገፍ አለበት። ከዛ ባለፈ ዳኞችን ፊዚካሊም ደካሞች አይተናል። ሜንታሊም ደግሞ የፍትሃዊ ወይ ደግሞ ለጨዋታው መሰጠው ተኩረት ባላንስ ባለማድረግ ደግሞ ሜዳ ላይ ተበላሽባቸው አሉ። አለመናበብ በተለይ ካራጋቢ ጋር ያም ነው ለተመልካች ክፍተት እየፈጠረ ዳኞቹ እንዳይከበሩ መርሁት። ሁለተኛ ለአሰልጣኞችና ለክለቦች የራሳቸውን ድክመት መሸፈኛ እየሆኑ ያሉት እኮ ዳኞችም ናቸው። ለነሱ ምክንያት ሆነዋል። ስለዚህ እነዚህ ነገሮች ክሊር መሆን አለበት። በነገራችን ላይ ነው በአንደኛው ዙር ላይ በኢትዮጵያ ፕሪሚየር ሊግ የነበሩ ጨዋታዎችን እየዳሰሰን ያለው ጠቅላላ ስናደርገው የኔ ሐሳብ ደግሞ እናንተ ብዙ ዳኞች ቢሻሻሉ ነገሮች ፌዴሬሽኑ ይሻሻል። ከፌዴሬሽኑ ይሻሻል ፕሪሚየር ሊጉም ሊጉም አንዱ አካል አሁንም ራሱን ማጽዳት መሻሻል ወደ ከአማተሪዝም ወደ ፕሮፌሽናሊዝም በምን አይነት መልኩ መሄድ አለበት የሚለው ነገር ማሰብ አለበት። ከሰዓት ጋር እንግዲህ ስንሄድ የኢትዮጵያ ፕሪሚየር ሊግ የሁለተኛው ዙር ጨዋታዎች ቅዳሜና እሁድ ይጀምራሉ። ቅዳሜ ኢትዮጵያ ቡና ከኢትዮጵያ ንግድ ባንክ በ11 ሰዓት በአዲስ አበባ ስቴዲየም ጨዋታቸውን ያደርጋሉ። በዚህም እንግዲህ የኢትዮጵያ ፕሪሚየር ሊግ የሁለተኛው ዙር ጨዋታዎች ይጀምራሉ። እሁድ የሚደረጉ ጨዋታዎች አሉ። መከላከያ ከኤሌክትሪክ በአዲስ አበባ ስቴዲየም በ9 ሰዓት እንዲሁም ደግሞ ወላይታ ዲቻ ከደደቢት ቦዲቲ ላይ በ9 ሰዓት ይካሄዳል። እንዲሁም ሀዲያ ሆሳና በዘንድሮ የውድድር ዓመት አብርሃም እንደገለጸልን ወደ 11 አዳዲስ ተጫዋቾችን ቡድኑ ቀላቅሏል። በሁለተኛው አጋማሽ ማለት ነው። በደቡብ ደርቢ አርባ ምንጭን ይገጥማል ማለት ነው። ሆሳና ላይ የሚደረግ ጨዋታ ነው። ድሬዳዋ ከተማ ከዳሽን ቢራ። ድሬዳዋም እንግዲህ የአጥቂ መስመሩን አጠናክሯል። ዮርዳኖስ አባይ ቡሎ፣ እንደዚሁም ፏድ ኢብራሂምን ከአሜሪካ እንዲሁም ደግሞ መድኃኒ ታደሰም ድሬዳዋ ከነማን ተቀላቀለ የሚል መረጃዎች የሚያመጡ ነው። ዳሽን ቢራም ለዚህ ጨዋታ ወሳኝ ነው፣ ምክንያቱም ከመውረድ ቀጠና ውስጥ አሁን ነው መጀመር ያለበት ለመላቀቅ። እንዲሁም ሲዳማ ቡና ከሐዋሳ ከተማ፣ ከሐዋሳ ከነማ። ይህም እንግዲህ የደቡብ ደርቢ ሁለት የደቡብ ደርቢ ያለ ማለት ትልቅ ጨዋታ ነው። በነገራችን ላይ የአንደኛው ዙር ፕሮግራም በሁለተኛው ዙር ላይ ይታጠፋል እና በኢትዮጵያ ፕሪሚየር ሊግ በአንደኛው ዙር ሲጀመርም የነበሩ ጨዋታዎች እነዚህ ነበሩ። ቅዱስ ጊዮርጊስ ፕሪሚየር ሊጉ የሚመራው ከአዳማ ከተማ በአዲስ አበባ ስታዲየም 11 ሰዓት ከ30 ይደረጋል። በሳምንቱ እንግዲህ ትልቁ ጨዋታ ይሄ ነው። በተለይ ቅዱስ ጊዮርጊስ በ29 ነጥብ ፕሪሚየር ሊጉን ይመራል። አዳማ በ23 ነጥብ በፕሪሚየር ሊጉ ሶስተኛ ላይ ተቀምጧል። ምናልባት በዚህ ላይ ከአዳማ ከነማ ከዋንጫ ፉክክሩ ሊወጣበት የሚችልበት እንዲሁም ደግሞ ቅዱስ ጊዮርጊስ ወይም ደግሞ አዳማ ከነማ ሊያጠበት የሚችልበት ፕሮባብሊቲ እንዲሁም ቅዱስ ጊዮርጊስ ከአዳማ ከተማ ከተከታዩ ማለት ነው በሶስተኛ ላይ ከሚገኘው ከዛ ፊት ደግሞ ሚረቅበት ሚደት ይኖራል። ከዛ ፊት መከላከያ ኤሌክትሪክ ደግሞ በዚህ እንሳት የሚያደርጉት እሁድ መጀመሪያ የጠቀስነው ጨዋታ ማለት ነው። በቀጥታ የምናልፈው እያዋዛ ነው መሄድ አለብን ብለን ስላሰብን እንግዲህ በተለይ እግር ኳስ ላይ በርካታ ጎሎች ስኮር ይደረጋሉ። ከጎል ኪፐሮች ከጎል እስከ ጎል ያስቆጥራሉ። በቅጣት ምት ብዙ አይነት ጎሎችን እናያለን። ብዙ ጎል ይገባል። በኮርና ደግሞ ኳስ ሲገባ ምዝጊያውም እንደሚል ታውቃለህ። በእርግጠኝነት የበረኛ ውስጥ ጥፋት ነው ብለን ምትጀምር ይመስለኛል። እኔ ደጋገም ነው እንደ ውጭም ስንወያይ ከዚህ ከስክሪን ውጭ ግን ለምሳሌ ከኮርና ቀጥታ አንግሉ ነው የምታገኘው። እዚህ ላይ አሁን የተጫዋቾች ጥበብ አለ። ይሄ ኤፍኤ ያልከም ካርል ያልከም ብዙ ነገሮች አሉ። እሱ ታለንት ተጫዋቾቹ ጋር ይኖራል። ከሌላ አታረገው ግን እሱንም አድርገህ በረኛው ሜዳ ውስጥ ወይም ደግሞ አንግሉ ፖዚሽን ላይ የሚሆን ከሆነ አታገባበት። ምክንያቱም አሁን ለምሳሌ የእንትና ጎል አስታውስ፣ ሮናልዲኖ ሲማን ላይ ሲያገባ እንግሊዝ ላይ ተዚህ ላይ ከኮርና ባይሆንም ሲማን በለመደው ወይ ግብ ጠባቂዎች በለመዱት ሲማን ያደረገው ነገር ትክክል ነበር። ምክንያቱም ክሮስ ነው የሚያደርገው፣ ክሮሱን ወጥቶ ለማራቅ ነው ወይ ደግሞ ታይሚንጉን ጠብቆ ለመያዝ ይህም ባሰበበት ጭንቅላት በተለማመደበት ልክ ነው ሲማ። ነገር ግን የሮናልዲኖ እግር ግን ወይም ደግሞ ብልጠት ደግሞ የታከለበት ትልቅ ነገር ስለነበር ይህንን ሲማን እንደሚያስብ ስላወቀ 90 ላይ ኳሱን ሰደድ። እንደዚህ አይነት ኳሶች አሁን የምታደርገው ምንድን ነው? ሲማን እዛ ቦታ ቢቆም አይገባበት። ስለዚህ እኔ ሀሳብ መሀል ላይ ሰጥቼ ላስታርቃቸው፣ የበረኞች የታይሚንግ እና የኮንሰንትሬሽንና እኔ ላስታርቅ የመቹ ችሎታና የበረኛው ስተት በሚለው ማለት ስለዚህ አሁን ላሰፋው ላስታርቅ ብሎ ሀሳቦች ወደ አለባበት ነው። ተመልካችን የሚያሳስት ነገር ምን አለ መሰለህ፣ እንደዚህ አይነት ኳሶች ደግሞ በተለይ አንግሏት አጥርና ተጫዋቾች ሲያደርጉ ሾ ነገር አለ፣ ውድድርም አለ። ባዶ ሆኖ ከርል አድርገው እንደዚህ ከተዋታል። እሱን የሚመለከት ሰው ካለ የተጫዋቾች ጥበብ ነው እንጂ ምናምን ትላለህ፣ ግን
ተመልሰን እንመጣለን።